ጎን ጎን እየሄድን ነው ወደ ዊሊያም ሼክስፒር የትውልድ ከተማ። እንግዲህ እዛ በጣም ረጅም ጊዜ ሼክስፒርን የትውልድ ከተማ ለማየት እየጓጓሁ ነበር። ዛሬ ወደዛ እየሄድኩ ነው። በጣም ደስ ብሎኛል። እዛ ስደርስ ያለውን ሁኔታ አሳውቃችኋለሁ። አሁን ትሬን ውስጥ ነኝ። ስትራትፎርድ አፖን አቮን በታሪካዊ ቅርሶቿ በመትታወቀው ዋርዊክ ሻወር ካውንቲ ውስጥ የምትገኝ ከተማ ነች። ወደ 120 ሺህ ህዝብ ገደማ ይኖርባታል። በነገራችን ላይ የሼክስፒር የትውልድ ከተማ ስትራትፎርድ አፖን አቮን በሄሪቴጅ እና ሊትራሪ ወይም ቲያትር ቱሪዝም ላይ ያለፈ ታሪካቸውን ለዓለም በማስተዋወቅ የታሪክና የጽነ ጽሁፍ ሀብታቸውን በሀገር ውስጥም ሆነ በዓለም አቀፍ ደረጃ ለቱሪስት በመሸጥ በእንግሊዝም ከሚገኙ ሆነ ሌሎች ባለማችን ላይ ካሉ ከተሞች በቀደምት ደረጃ የምትቀመጥ ከተማ ነች። በጣም ረጅም እድሜ ያለው በጣም ዘ ኦልደስት የሚባል ፐብ ነው። ስትራትፎርድ አፖን አቮን በ1470 አካባቢ የተከፈተ ነው። ኢቭን ሼክስፒር ከመወለዱ በፊት የተከፈተ ፐብ ነው። እስከ ዛሬ ድረስ ይሄ ፐብ አገልግሎት ይሰጣል። ዛሬ እዚህ መጥተን የትራዲሽናል ብሪቲሽ ምግብ ለመቅመስ እንትን አዘናል። ቀምሰን ደግሞ ምን እንደሚመስል አብረን እናያለን። አሁን ያዘዝኩት ኮቴጅ ባይ ይባላል። ኮቴጅ ባይ የተፈጨ ስጋ በቺዝ እና በፖቴቶ ነው። ይሄ ግሬቪ ነው። ካሮት እና ብሮኮሊ። ይሄ በጣም ትራዲሽናል የሆነ የብሪቲሽ ምግብ ነው። ይሄ ደግሞ ፊሽ ኤንድ ቺፕስ ነው። ዊዝ የተፈጨ አረንጓዴ አተር ዊዝ ታርታ ሶስ ነው። እነዚህ ክሬም ቀለም የተቀቡና ጥቁርና ነጭ ቀለም የተቀቡ ህንፃዎች ከ14ኛው እስከ 16ኛው ክፍለ ዘመን ባለው ጊዜ ውስጥ የተሰሩ ናቸው። ከሼክስፒር የበርዝ ፕሌስ ተብሎ ከሚጠራው ቦታ የትውልድ ቤቱ አንስቶ እስከ መካነ መቃብሩ እስከሚገኝበት ሆሊ ትሪኒቲ ቸርች ድረስ እነዚህን ህንፃዎች ከተማ ውስጥ ታገኙታላችሁ። ይሄ የምታዩት ቦታ የከተማዋ አንብርት ነው። እና እነዚህን ስነ ህንፃዎች ጠብቀው ከ400 ዓመት በላይ እድሜ ያላቸውን ህንፃዎች ጠብቀው ዛሬ የቱሪስት መስህብ አድርገዋቸዋል። በጣም ነው የሚያስደንቀው። በጣም ነው የሚያምሩት ስታያቸው ከተማ ውስጥ።
زش كتمالي بس شكسبير سم يتسيمو نغروج مايت انقداد النغر عدلم شكسبير بيبو تاو ستيدو يمتاغنيو تسمنو مكنياتوم شكسبير كموتا كعرات متو عمد بوهالانقوان اتشي كتما يشكسبير انسراوچنا تاريك تبك عبماكو يتوا زاري يتوريست معاكل لمهون بك تالج في اللافتي برك أتم تملكتوت يا دينغاي دلدي بأثرام ستينوك في الزمن يتجنبا بميديفال بريدا كبابي يتجنبا دلدينو إيه وستراتفورد أبونن لولا تيميكا في الوانز لا يتسرانو إيه الوانز تكتلات شو ده شاف ستيرو كزي بفيت بسرات فيديو لا يتاجوت كونا هولي ترينيتي تشيرش يا ويليام شكسبير مكان مكابري ميجني ببوثال بزي بستكراد مو بتأم تلك باركال في اللافت دمو بتأم تواكيو يا رويال شكسبير تياتر كامباني كنيان مام شاولاي نو مننگنيو انيم رفت مادرگ አለብኝ رات لبلا يگباو نو نگه انگنانيالن سلام درولن وداچوالو اهون بسراتفورد ابوني بون كتما تاون سنتر محل كتما لا يگنيالو ايهي كجرباي يمتملكت حاولت لحالاتو بالاكني گتامي صحافي تونيتنا ثواناي ويليام شكسبير بمحل كتما لاي يقوملت ماستاوشا هاولت نو هاولتون يكرثو باكراسي رونالد غاور يبال رونالد غاور براسو سانتيم كراسو كيسا اوتو نو لا 10 عامت يال يمجبت سرا نو اينن هاولت لمسرات سلايا انداناچو يمنين كاركترس ناچو لماناچو گتسوارچو ميلون يزورنا سايت ماچيم يا هاملت گتسواري ለአብዛኛው የኢትዮጵያ ቲያትር አፍቃሪ አዲስ አይደለም to be or not to be that is the question ወይም የሎሬት ጸጋዬ ገብረመድን እንደተረጎመው መሆን ወይም አለመሆን እዚ ላይ ነው ምስጢሩ የድል የፈተና ለንጋ ሲወናጨፍ ወስፈንጥሩ ይያለ የሃምሌትን ሞኖሎግ እንደተረጎመው ይሄ ገጸ ባህሪ ለሁላችንም ቅርብ ነው እና ቋለም በደም ምክንያቱም ሃምሌት ወደ አማርኛ ተተርጉሞ ስለያየ ነው ይሄ ቀራጺ እንግዲህ የሃምሌትን ገጸ ባህሪ እንደዚህ በሚያመር ሁኔታ ቀርጾ እዚ መሃል ስትራትፎርድ አፖን ኤቮን ከተማ መሃል ላይ አንደኛው ሌላው የምናየው ስነ ቅርጽ የሃምሌት ገጸ ባህሪ ነው ይሄን ይመስላል ሃምሌት ይሄኛው ገጸ ባህሪ ተርጆን ፋልስታፍ ይባላል በሄንሪ ፎርስ ፓርት 1 እና ፓርት 2 እንዲሁም በሌላው አንድ ሌላ የሼክስፒር ተውኔቶች ውስጥ በተደጋጋሚ ምናገኘው ገጸ ባህሪ ነው እንደምታዩት እዚ መሃል ከተማ ላይ እናገኘዋለን ይሄ ስክለፕቸር ደግሞ ከማክቤዝ ቲያትር ውስጥ ዋና ከገጸ ባህሪ የሆነችው የሌዲ ማክቤዝ ገጸ ባህሪ ስነቅርጽ ነው እንደምታዩት እንደምታውቁት ሌዲ ማክቤዝ በቲያትሩስ በጣም ጨካኝ አምቢሺየስ እና በጣም ስትሮንግ የሴት ገጸ ባህሪ ያላት ጸባህሪ ነች ስለዚህ እንደምታዩት የስነጥበብ ውጤቱም ይሄን በተውኔት ውስጥ የምናየውን የሌዲ ማክቤዝን ስብእና ቀራጺው በሆነ መንገድ የቅርጽ ውጤት ላይ ያስቀመጠው ይመስለኛል ፊቷና እንትኗ በሙሉ ይሄንን በተውኔት ውስጥ ያለችውን ገጸ ባህሪ ቁልጭ አድርጎ የሚያሳይ ነው ለኔ በጣም አስደንቆኝ ወጣቱ ፕሪንስ ሃል ሄንሪ ፎርዝ ተውኔት ውስጥ የምናገኘው ገጸ ባህሪ ነው ቀራጺው እንግዲህ ይሄን ገጸ ባህሪ በዚህ መልኩ ስታቹን እዚህ መሃል ስትራትፎርድ አፖን ኤቨን ከተማ መሃል ቀርጾታል በአጠቃላይ እንደምታዩት ይሄ እንግዲህ ለሼክስፒር ተውኔቶች ማስታወሻ የተሰራ ሐውልት ነው እንግዲህ በአጠቃላይ ስትራትፎርድ አፖን ኤቨን ውስጥ ሼክስፒር የትም ቦታ ብትሄዱ የሼክስፒር ማስታወሻዎችና የሼክስፒር ስራዎችን
የሚያስታውሱ ብዙ ነገሮችን እንመለከታለን። ካየናቸው ነገሮች ውስጥ አንዱ የሚያስገርመውና የሚያስደስት ነገር ደግሞ እነዚህ መሃል ከተማ ውስጥ የሚገኙ እነዚህ የስነ ቅርስ ውጤቶች ናቸው። በጣም ደስ የሚል ስራ ነው። በጣም ደስ ብሎኛል እኔም በማየቴ እነዚህ። እንግዲህ የስትራትፎርድ አፖን ዙረታችንን ያጠቃለል ነው። በአጠቃላይ እንግዲህ ስትራትፎርድ አፖንን ስንዞር እኔ ለራሴ ለኛ ሀገር የተመኘውትናል ነገር ምን ነው የሎሬት ጸጋዬ ገብረ መድኅን ሀገር አምቦ እንደ ስትራትፎርድ አፖን አድርገን ታሪኩን ብናስቀምጥ የነ አዲስ አለማየሁን የነ በዓሉ ግርማን በተለይ ደግሞ አትሌቶቻችን የፈለቁባትን መንደር እንደ በቆጂና አሰላን የዓለም አቀፍ የስፖርት ቱሪዝም ሴንተር አድርገን ማየት ይናፍቀኛል። እና እንግዲህ ከዚህ ከተማ ምንማረው ነገር እኛም ጀግኖቻችንን እንዴት ማክበር እንዳለብን ስራዎቻቸውን ታሪካቸውን ሪዘርቭ አድርጎ ለቀጣይ ትውልድ በማስቀመጥ ከአገር ውስጥ አልፈን ለዓለም አቀፍ ቱሪስት መንደር ማድረግ ምንችላቸው የሰው ሀብት እንዳለን መገንዘብ በጣም ያስፈልጋል። እኔ ጋር አብራችሁ የሼክስፒርን ታሪክ አብራችሁ ስለጎበኛችሁ በጣም ደስ ብሎኛል። እኔ በጣም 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 ነው የወደድኩት። እናንተም እንደምትወዱት ተስፋ አደርጋለሁ። አሪፍ ጊዜ ነበር ስትራትፎርድ አፖን ያሳለፍነው። እንግዲህ እንደነገርኳችሁ ዩቲዩብ ቻናሌን ሰብስክራይብ፣ ላይክ፣ ኮመንት፣ ሼር በማድረግ ለሌሎች ወዳጆቼ ወዳጆቻችሁ እንዲደርስ አድርጉልኝ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ መልካም ጊዜ ይሁንላችሁ።